ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው ወደ ትውልቀቱ ጋር መምገር መስቀል አይደለም መስቀል እንሄዳለን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተከበሩ አባታችን መላከ ሕይወት መምህር አሽኔ መኮንን የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች የተከበራችሁ ሙሽራውና ሙሽሪት እንደምን አደራችሁ እንደምን አረፈዳችሁ እንደምን ከረማችሁ እንኳን አደረሳችሁ ጋብቻ ክቡር ነው በዚህ ላይ ሶስት ነገር ብቻ እናገርና አበቃለሁ መጀመሪያ ጋብቻ የሚያስፈልገው ለበረከት ነው ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ እንዲህ ይላል የእግዚአብሔር ቃል ባረከው ባረካት ሚል የለም ሁላችሁም ልትረዱት የሚያስፈልገው ብቻዋን የተባረከች ሴት የለችም ብቻውን የተባረከ ወንድ የለም አዳምና ሔዋንን እግዚአብሔር አንድ ሥጋ አድርጎ ባረካቸው ደስ ይበላችሁ ከሁሉ በደህነ ባረካቸው ስለዚህ በሚስት በረከት አለ በባልሽ በረከት አለ በሚስቱ የተባረከ ይህ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱቱ መንፈስ ቅዱስ ብሎ የሚቀድሰው ቄስ የጌታን ሥጋና ደም የሚፈትተው ቄስ በዚች ሴት ነው ስልጣን የተሰጠው ክብር ለመዳን ያለም ይሁን ሲባካቹ አመስግኑ እግዚአብሔር አዎ አዳም ይህንን በረከት ካገኘ በኋላ እውነት ነው አለ እቺ ሴት አጥንቷ ከአጥንቴ ጋር ሥጋዋም ከሥጋዬ ጋር ደሟም ከደሜ ጋር የተዋሃደች ናትና ሴት ትባላለ ክብር ለመድኃኒዓለም ይሁን ሴት አሁን የራቃቸው ሰዎች ናቸው ችግር የፈጠሩት የራቃቸው ጸጋ የራቃቸው ያልተባረኩ ሰዎች ግብረ ሰዶማውያን ሆነዋል ግብረ ሰዶማውያን ማለት ሴት ለሴት ወንድ ለወንድ የሚጋቡ የእንስሳ ጋብቻ ይባላል ወገኖች የሰው ጋብቻ ግን ይሄ ነው ደስ ይበላችሁ ክብር ለመድኃኒዓለም የሰው ጋብቻ ይሄ ነው የሰው ጋብቻ እግዚአብሔር ባረካቸው አሁን ሁላችሁም በሚስቶቻችሁ ተባርካችኋል በባሎቻችሁ ተባርካችኋል ባል የሌላችሁ ሚስት የሌላችሁ ገና ለበረከት እየተዘጋጃችሁ ስለሆነ አዎ አስቡበት አዎ ወገኖች ብቻውን ለመኖር የሚወስን ሰው ካለ ብቻውን ለመኖር የምትወስን ሴት ካለ ወይም ወንድ ካለ አዎ የሱ መኖሪያ ደግሞ ለብቻው ተዘጋጅቷል ገዳም የሴቶች ገዳም የወንዶች ገዳም ተብሎ ተዘጋጅቶላቸዋል ስለዚህ በከተማ ሊኖር ሊሰራ በረከት ሊቀበል ረድኤት በሱ ላይ እንዲያድር በሷ ላይ እንዲያድር ከፈለገ እግዚአብሔር እንደተናገረው እግዚአብሔር ወንድና ሴት አድርጎ ባረካቸው ደስ ይበላችሁ ክብር ለመድኃኒዓለም ይሁን ይህንኑ ቃል በማቴዎስ ወንጌል ምዕራፍ 19 ቁጥር 4 ጀምራችሁ ስትመለከቱ እንዲህ ይላል አንድ ሥጋ ናቸው እንጂ ሁለት አይደሉም ታዲያ ሙሴ ሚስቱን የፈታ ሰው ሌላ እንዲያገባ ለምን ፈቀደልን ቢለው ጠይቀውት ነበር ጌታ ኢየሱስ ክርስቶስን ለምን ፈቀደልን ሙሴ ብለው
إما سلالباتشو كفات نوالاج من نبري لباتشو كفات أو ليلة بعد لما قبات بالوان بمرز أمت قلس يتسلنا برجنو ليلة ميست لما قبات أو لبوان تطواني ياشي يمي قل واندسلنا برجنو سلالباتشو كفات ميستون اندي فتا أو موسيفة قدلاتشو እግዚአብሔር ግን አልፈቀደላችሁም ማለት ከበለ መዳናለም እግዚአብሔር ግን አንድ ስጋ አደረጋቸው ስለዚህ እግዚአብሔር አንድ ያደረገውን ሰው ሊሸ ሊለየው አይችልም ዛሬ በስጋውና በደሙ አንድ ሆነዋል ደስ ይበላችሁ ከበለ መዳናለም ሲያመስግኑ ሁላችሁንም ለዚህ ያብቃችሁ እግዚአብሔር አዎ በስጋው በደሙ የታሳሰረ ጋብቻ ጋብቻ ቅዱስ ነው ይለ ስለዚህ ቅዱስ ጋብቻ የሚያደርገው የጌታ ስጋና ደም ነው የመጀመሪያው ለመባረክ ነው ሁለተኛው ደግሞ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ጀምራችሁ ስለ ጋብቻ በደም አንብቡት አዎ ስለ ዝሙት ጠንቅ ዝሙት ገዳይ ስለሆነ ዝሙት ከእግዚአብሔር ጋር የሚያጣላ ስለሆነ አመነዘረ ማለት አየ አሰበ ማለት አየ አሰበ ይሄ ሁለት ነገር ያመጣ አንደኛው ማመንዘር በእግዚአብሔር ላይ ጣዖት ማምለክ በእግዚአብሔር ላይ ውሽማ ሌላ ጣዖት በቤታችሁ ያስቀመጣችሁ ጨልዮን ቆልዮ ምናምንት የው ነገር ደባል ነገር ያዛችሁ ايه ما منظر يبالا باغزابير لاي باملاكاچو لاي ما منظر يبالا ليلو دمو بمايت ما منظر ماتيوس ونجيل مراف 5 قطر 27 اميامنزرو عين نو امياسبو دمو لب نو لباچون مقطاطر كالچالاچو عيناچون مقطاطر كالچالاچو باند حساب مهير كالچالاچو ታመነዝራላችሁ ማለት ነው ሁለተኛው ደግሞ ዝሙት ይባላል ዝሙት ማለት አየ አሰበ ድርጊት ማለት ነው ድርጊት የሚገልጽ ነው ዝሙት ማድረግ ነው በዝሙት ይወደቁ ብዙ ናቸው በባሏ ላይ ይወደቀ ሴት አለች በሚስቱ ላይ ይወደቀ ወንድ አለ ያመነዘረ ሰው አዎ በባሎቻቸው ላይ በሚስቶቻቸው ላይ አመንዝራ እግዚአብሔር አስቀድሞ አንድ ወንድ ለአንድ ሴት አንድ ሴት ለአንድ ወንድ ፈቀደላቸው የተፈጠረው ሁለት ነው አይደለም ወገኖች ለአዳም ማን ተሰጠችው ንገሩኝ ሔዋን ሔዋን ለማን ነበር ባሏ አዳም ሌላ ሴት ነበረች ሌላ ወንድ ነበር ይህንን ህግ ብትጠብቁ እግዚአብሔር በእውነት በበረከት ይጎበኛችኋል ይህ ህግ አያችሁ በእግዚአብሔር ፊት ጽድቅን ያመጣል የሉቃስ ወንጌል ምዕራፍ አዎ ምዕራፍ 1 ቁጥር 5 ጀምራችሁ ስትመለከቱ እንዲላል በእግዚአብሔር ፊት ጻድቅ ነበሩ ይላል ዘካርያስ እና ኤልሳቤት ናቸው በእግዚአብሔር ፊት ጻድቅ ነበሩ ባልና ሚስት አንድ ልብ ሲሆኑ ፍቅር ሲኖራቸው በአንድ ሐሳብ ሲሄዱ ሁለቱ በእግዚአብሔር ፊት ጻድቅ ይሆናሉ ደስ ይበላችሁ ከበለ መዳናለም ይሁን እቤታችሁ ቁጭ ብላችሁ ባልሽን ታከበርሽ ሚስትን ካከበርክ ጽድቅ በቤታችሁ አለ ደስ ይበላችሁ ከበለ መጽሁ ይሁን እግዚአብሔር የተመሰገነ አዎ ስለዚህም እግዚአብሔር ስለዝሙት ጠንቃል ዝሙት ክፉ ነው አዎ ዝሙት አው ወንዶችን ያማልላል ሴቶችን ያማልላል ያጠፋል ክፉ ነገር ያመጣል ዝሙት ብዙ ችግር ላይ ይጥላል በተለይም ሱሰኛ ለሆኑ ሰዎች አደጋ ነው በጫት በሲጃራ በሽሻ ባሽሽ አው በቁማርተኝነት በእንደዚህ ሁሉ የገቡ ሰዎች እነዚህ ሁሉ አመንዝራዎች ይባላሉ ስለዚህ መጠንቀቅ ያስፈልጋል ማለት ነው ስለዚህ ጋብቻ ክቡር ነው
بسقاو بدمو بسرعات التقليل النزي عرأينا مثالي اللي هو نواجهو باكاكو عمسكنو لي زابيرنا مسكن عرأينا مثالي يميون بزو تاتو تاتشن بزو هتو تاتشن بزو اندمو تاتشن اندزينو قابي كان بهيك بسرعات عكبرو يمي فاسمو سواج ادلن يوشناكو انانتم يزه الدل تكافا اندتوانو زابير يرداتشو سوستنياو بزو تبازو مدرين ملوات فريلا ماجنيتن يقولوا سو ك باترياريكو جمرو اسكا تراو ميمن درس كوندنا كسيت يتغنيو ناتشو كبل لمدان عالميو كوندنا كوند يتغني زر يلم كسيتنا كسيت يتغني زر يلم عالم عالو ينيغر وند كسيت سيت كوند او اغزابيهر كزه حق يوطوتن اندي لاچوال رومي مرافان قطر 24 لاي اندي لاچوال اغزابيرن يفروت اغزابيرن ياكبروت سوج بهق تغابتو او ملكام زر يامطالو بهق يغبر بهق دمو اغزابير املاك يتبارك زر يسطاچوال لا مشريتنا لا مشراو يتبارك زريستاچو نلبلولاچو زائر يتمسكن بنتن ميتها جيمراف عند قطر 4 لا اند تناغرو بيتين سرولينج نو سليمون يتباركبن سليمون يتكبربن سليمون يتقدسبن اغزابير كسماي وردو بيتون يباركبت ايي تعلق سرا نو دس يبلاچ كل مدان يالم كزي بلطت تعلق نغر يلم بيتون اند مسرات ياله او بغنزب ليون يشلال بماتريال ليون يشلال بغلبت ليون يشلال بمويا باوقت ليون يشلال اقماچو يفقدون كله ما درك تشلالاچو يه بوتاو ماني يبال በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በኮልፌ ቀራኒው ክፍለ ከተማ ቤተክነስር የሚገኘው የቤቴል ደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን ነው። ይሄን ግንጻ ቤተክርስቲያኑ እንግዲህ መልአከ ህይወት አሽኔ መኮንን የቤተክርስቲያኑ አስተዳዳሪ ስንት ታወታት እንዳሉ ደግሞ አባታችን ይነግሩናል። በዚህ ቦታ ላይ ቅዱስ ሚካኤል ነው እንደዚሁ አቡነ ገብረ መንፈስ ቅዱስ አሉ አቡነ እስትንፋሰ ክርስቶስ አሉ ሶስት ጽላት ነው እስካሁን ያለው ታወታት የሚከብሩት የሚነክሱት እነዚህ ናቸው ሶስቱ ናቸው። በጣም ጥሩ። እንግዲህ አሁን በዚህ ደረጃ ላይ ደርሳችኋል እንዴት እዝት ደርሳችኋላችሁ በስንት ጊዜ? እንግዲህ እግዚአብሔር የተመሰገነ ይሁን ራሱ ቅዱስ ሚካኤል ያገዘን እንደሚያዩት ያው ብዙ ሰው በውጪም በሀገር ውጪም በሀገር ውስጥም ያሉ ብዙ ሰዎች እጃቸውን ወደዚህ ይዘረጋሉ። ለሶስት አመት ለአራት አመት ተቋርጦ ቆይቶ ነበር። አሁን ግን ከተጀመረ አንድ አመት ከ8 ወር እንደዚህ ሆኖታል። በዚህች ባጭር ጊዜ በአንድ አመት ውስጥ ነው አሁን ይሄ የሚታየው ኮሎኑ የቆመው መሰረቱ እንደወጣ ነበር በፊት ያለው። አሁን ኮሎኑ የቆመው ቢም እየታሰረ ያለው በዚህች በ8 ወር ናም ውስጥ ነው። አሁን ባለው እንቅስቃሴ በጣም እጅግ ደስ የሚል ነው። ስራውን በፍጥነት እየሄደ ነው ያለው። እዚህ ቦታ ላይ እንደው በሌላ ጊዜ በስራ ቀን መጣችሁ ሚያይ ሰው ቢኖር የሚሰሩ ሰራተኞች ጥቂት ናቸው። ስራው ግን ተሰርቶ ነው የሚያድረው። በጣም በፍጥነት ነው እየሄደ ያለው። ባለፈውም በዚህ ቦታ ላይ ሊቀተ ጉሃን መምህር ገብረ መስቀል ኃይለ መስቀል መጥተው ቦታውን አይተው ለዚህ ቦታ በውጭ ሀገርም በሀገር ውስጥም ያሉትን በማስተባበር እርዳታም እንዲያደርጉ በዚህ ቦታ ላይ መጥተው እንደዚህ ካስተላለፉልን ወዲህ በጣም በእውነት ብዙ ሰው እየተረባረበ ነው። አሁንም ወደፊት ይሄው እንዳይለየን ነው ምንለው። እንግዲህ አባታችን በእውነት ጥሩ ነው። ምን ነው ጥያቄያችሁ? እንዴው ሰው እንዲያደርግላችሁ ተፈልጉት ምን ነው? እኛ በዚህ አሁን እንዲያደርግልን ህዝቡ የምንፈልገው ማቴሪያል ነው። በብዛት ብረት የብረት ዋጋም እንደሚታወቀው ነው። ትልቁ ብረት ነው ባለ 24 የቱርክ ብረት ነው የሚሆነው። ብረትና እዚህ ቦታ ላይ ያው ሲሚንቶ አሸዋ ጠጠር እንዳለ ሆኖ በብዛት በአንደኝነት ግን የብረት ጉዳይ ነው። አሁን ስራውን ያዘገየብን ያለው
هذو مندير دان من فلقو بررسائه هون ماتيريالون ندياس قبولن بماتيريال قال ندي قبولن ندياس قبولن نو من فلقوهنيا وتشيالوتم مشم زيه بيتسابين وراشوال بيتسابو تشاتشو بكل ماتيريالون ماس قزيت تشلالو برون ملاكي تشلالو باكاونتو ماس قبات تشلالو اكاونتو يتأيقو باكاونتو ماس قبات مي تشلالو زيوة تالا يجيبت عمد السيميلو تللق هانات عباتو تشلالو يرسالج وشاتشو بماس تبابر بتام أقل قلوة تسات عالو اندازيهم رقمو أهون يالو هنس أكوميتية لازي سرا كان كليلي تنو ميساراو تاقتو نو ميساراو بتام مانينت بتقات نو يسارو يالو بمويا درجام بالمويا يهونو ناتشو هلو نگر بتام مانينت نو يتسار يالو ماننين يوم غنزة بماتيريال ميمتا بطريا بررم ميمتا ودنس أكوميتيو أكاونت نو ميقبو لازي سرا أن كليلي تقتاو نو يسارو يالو سبكا عقب أيوم من دزيو بعند النتونو نو كهيناتو سبكا عقب أيوم عند نو جل جت عايزونو بعند هسابة نو يهدا يالو سراو من دزي يهدا يالو هلوم تدمامتو أننا تسمامتو يسارا سلالنو نياهم بتعم بجزي وتعالي جيج دست مياسن يكهيناتو تببر دست لال يمياس تلال لفوت ملك تمنين هون لما الله عالم يمن الناس تلالفوا إيه جزوف نص أبي تكريستيان أما استشيها سدست كاري لا يعرف نص أبي تكريستيان إيه يبيتي لا كبا بهزب بتشايد اللهم بيتوبي أورثوذكس تواهد أبي تكريستيان باعر أستم باعر وتشم لالو أبي تكريستيان أتقولو إيه مره هو لنا بصفاتهم عند زوم رقمه توفيتون بتبقى زوري أكبنو مقدس كدست كان يمهاليت يالله يدرو بيتا كريستيان توفيتون يتبقى بيتا كريستيان نونا إيه كرس نو إيه نكرس مسرات ياكبابي وحزب يبيت يال حزب بيتشاس أيهون بملاو بوتشي عالم يالله أرثوذكس توهدو يوهنا هلو يبيتا كريستيان لجنة يمير هلو إيه نبيتا كريستيان تغاقزن بغاران دنش أرسو لمالات ملكتين أستلال فعلو سماواتن الناس رادر شواتن يقلزو لنا سمي بكرت جوان كسي سلومون جيتان هبالالو يسراد رشاي يسوكتون جيل كفرلو جري يبوتا باتام تالاك بوتانو تالاك ميمانا لوبت اباتو يكهاناتم بفكر باندين دتنو منسرو يهن ساون بسمن توروست اندزياد دغبتان دنياو تلقو مستير كولولون لاسراسوست تكافلن اسراولت كهاناتون مدبن سبات سبات كولن درسونال متو سمنت كولن نو يهن تكافلن نو لاسرا هولت تكافلننا بوست يالوم دياقوناتونم كهاناتونم ياستبابرن اسرا هولت تمدبن يسران يالنو بزيه نو باند يادغبت مستيرو يهنو يكهاناتو فكر نو بقا يهن يسراو اباتو يكهانات بتام تغوناچو بتام منفساي قنات አለባچ يهن ديسرا انديالق باغر وستم هونه باوچ اگر لز بيتا كريستيان من عين الدغاف انديادرغولاچو طريوتن ياستلالفال تلكو عقم ميهونن برت ميمطالنو برت بتام بزو نو ميوسدو عند زور لمازور اهون ايه دارچاون لمازور 720 بيرغا بالا 24 نو ميفلغو باند زور بچا معناتنو تيلاوم اندزي 4 زور الله باند بچا 720 بيرغا يفلغالنا برت نو بتام بزو بر نو ميوسدو اندو برت يترك مرت يهونه طراتون يتبقى نو يتسرى يالو سيمنتوم اوبيسي نو ማንም ሲሚንቶ ዝም ብሎ ተራ ሲሚንቶ አይደለም አሽዋውም ተመርምሮ ነው ቴክኖሎጂ ያለ ተመርምሮ ጣጣሩን በዚህ ሁኔታ ነው እየተሰራ ያለው ራሱ የቴክኒክ ኮሚቴ ኃላፊው ኢንጂነር አበራ ይባላል ዓለም አቀፍ መሐንዲስ ነው ያለውና እሱ በጣም በትጋት ነው የሚሰራው በጣም መንፈሳዊ ሰው ነው ቅን ሰው ነው እሱ ነው በጣም ይሄን እየመረ ያለውና እንግዲህ ያው ብረት ነው በጣም የሚያስፈልገው ለልጆቹትና ለበመላው ዓለም ለሚገኙ አጭር መልእክት ያስተላልፉላችሁ እሺ እንግዲህ ይሄን ጻቤተ ክርስቲያን የቤተል ደብረ ኢዮር ቅዱስ ሚካኤል ሰበካ ብቻ አይደለም ይሄ ታሪካዊ ህንጻ ነው እንደውም ቱፊትን የተበቀ ዙሪያ ክብ ነው በጣም በጥራት እየተሰራ ነው የቁመቱ ርዝመት 59 ሜትር ነው የሚሆነው መስቀሉ መጨረሻ በጣም ግዙፍ ነውና እንደ ሁላችሁም የታሪኩ ተካፋይ እንድትሆኑ ሁላችሁም ያቅማችሁን እንድትረዱ እናሳስባለን እግዚአብሔር አምላካችን አውቱን ጸጋውን ያደላችሁ ሰዎች እንደውጃችሁ እንዲዘረጉልን በቅዱስ ሚካኤል ስም አሳስባለሁ ጋቢ ቢስጢር መምህር ፈቃዱ አረጋ የደብራችን ዋና ጻፊ ናቸው ስለዚህ ንጻ ቤተክርስቲያን አንድ አንድ የሚሉት
ካለ የሚያስተላልፉት መልእክት ካለ አሁን ወደሳቸው ወስዳቸዋል። እንደሚታወቀው የቤተል ደብረ ዮር ቅዱስ ሚካኤል ቤተክርስቲያን በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ ላይ የሚገኝ እንግዲህ ግዙፍና አንጋፋ ቤተክርስቲያን ነው። እንደምታውቁት የተወደዳችሁ የሉል እግዚአብሔር ቤተሰቦች በሀገር ውስጥና በሀገር ውጭ የምትገኙ የህንጻ ቤተ መቅደስ በ5026 ካሬ ሜትር ላይ ነው ያረፈው። ይሄ ማለት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዙፉ ህንጻ ቤተክርስቲያን ማለት ነው። ለዚህ ህንጻ ቤተክርስቲያን እንግዲህ እኛ ብቻ ሳንሆን ከላይም ከቅዱስ ሲኖዶስ ጀምሮ እይታውን በእውነት አትኩሮት ሰጥቶ እየተከታተለው ያለው ይሄ ህንጻ ቤተ መቅደስ መቼ ተሰርቶ ባለቀ የሚል የሁሉንም ከቅዱስ ፓትርያርኩ ጀምሮ የብፁዓን አበው ሊቃነ ጳጳሳቱን የቤተ ክርስቲያኒቷን ሊቃውንት በሙሉ ልብ የሚያነሳሳ ምክንያቱም አሰራሩ ደግሞ ጥንታዊቷን የቤተ ክርስቲያን ቅርጽ የያዘ ነው። ክብ ቤተ መቅደስ ነው እንደ ጥንቱ። ዛሬ ላይ ደግሞ ይህንን እንደ ትናንትናው የቤተ ክርስቲያኒቷን ቀኖና በጠበቀ መልኩ ይህን ክብ ቤተ ክርስቲያን በዚህ መንገድ ሲሰራ ህንፃው ተረዳርተን ተደጋግፈን የምንሰራው ህንፃ ቤተ ክርስቲያን ስለሆነ ድር ቢያብር አንበሳ ያስር ነውና፣ ክርስቲያኖች ሁላችሁም በሀገር ውስጥና በሀገር ውጭ የምትገኙ ካለው ሁኔታ ከወቅታዊ ጉዳይ ብዙ ነገር እንዳለን እንረዳለን። ነገር ግን ደግሞም እኛ ከየትኛውም ዓለም ምንም አይነት እርዳታ የሚመጣልን ወገኖች አይደለንም። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ሌሎቹ ቤተ እምነቶች ከተለያዩ ዓለማት የሚመጣላት የገቢ ምንጭ የላትም። እንደሚታወቀው ሌሎቹ ቤተ እምነቶች ከምዕራቡ ዓለም፣ ከመካከለኛው ምስራቅ፣ ከተለያዩ ዓለማት ላይ ገቢው ፈንዱ ይመጣላቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን እንዲህ አይነት ነገር ሲሰራ ሲጀመር ልክ እንደምታውቁት እንደዚሁ ቀስቃሽ አባቶች ይኖራሉ። ዛሬ እንደምታዩት እንግዲህ ወደ ዶሙ ለመውጣት እንግዲህ ዳዴ እያልን ያለ ነው። እንግዲህ የሚቀሩ ነገሮች አሉ። የእናንተኑ እርዳታ ነው የምትጠብቀው ቤተ ክርስቲያናችን። ሁላችንም ተጋግዘን ተረዳርተን ተደጋግፈን እግዚአብሔር በሚወደውና በሚፈቅደው ደስ በሚሰኝበት በጎ አገልግሎት ላይ እንደ ነህምያ መቼም ቤተ ክርስቲያኑን የሚሰራ አካል እግዚአብሔር አያጣም። በጊዜው ጊዜ እግዚአብሔር ሰው ያስነሳል። ስለዚህ በእውነት ነህምያ የኢየሩሳሌምን ቅጽር መፈራረሷን አይቶ ልቡ እንዳዘነና እንደተከዘ ይሄ ነገር ሁሉ በእግዚአብሔር ፈቃድ መቼ ይሆናል ሲል እኛ ባሮቹ በእውነት ለመስራት እንነሳሳ። የሰማይ አምላክ እግዚአብሔር እሱ ደግሞ ይህንን ያከናውነዋል። የእኛ ድርሻ ብቻ በበጎ ፈቃድ መነሳሳት ነው። ለዚህ ነው ዛሬ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እንደምታውቋቸው ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ፊት አውራሪ ናቸው። እኚህ ደገኛ አባት በብዙ ፈተና ውስጥ አልፈው ዛሬም በአገልግሎታቸው እዚህ ደረጃ ደርሰዋል። እኚህ አባት ደግሞ ሁልጊዜ ቤተ ክርስቲያን የሚያስቀድሙ አባት ናቸው። አገልግሎታቸውን በእውነት ቤተ ክርስቲያን አበክራ ልትገልጽ ይገባል። በአጽንኦት ልትመሰክር ይገባል። ይሄ እውነት ነው። በእውነት የጋህዱ ዓለም ነጸብራቅ እውነታ ነው። የአባታችን አገልግሎት የሊቀ ትጉሃን ገብረ መስቀል ኃይለ መስቀል ምክንያቱም በሐዋርያዊ አገልግሎታቸው ትላንት ከትላንትና በስቲያ በብዙ በአምልኮተ ጣዖት ያሉትን በጣዖት አምልኮነት ያሉትን የጀበናውን የስኒውን ያን ሁሉ ሲሰባብሩ እኔ ይደንቀኝ ነበር። ልጆች ሆነን እኛ ገና በዛ ባለንበት ሰዓት ላይ ከዚያ ሁሉ በረከት ደግሞ ዛሬ ይሁኑ አገልግሎታቸው ቀጥሎ ዛሬ ደግሞ ቤቴል ላይ ቆመው ይሄን ታላቁን ግዙፉን ሕንጻ ቤተ ክርስቲያን ምክንያቱም ይሄ ቤተ ክርስቲያን እንደምታውቁት ዙሪያው የተከበበው በተለያዩ ቤተ እምነቶች ነው የተከበበው እዚያ ቦታ ላይ ነው። በተለይ ቤቴል የሚታወቅበት ሌላ ደረጃ አለው። ቤቴል ተብሎ እንኳን እንዳይጠራ ከኦርቶዶክስ ተዋሕዶ እምነት ውጭ ያሉት አካላት ብዙ ነገር እንግዲህ ከፍተኛ ጦርነት እያካሄዱ ያሉበት ነገር ነው። እግዚአብሔር ግን ፈቅዶ ደገኛው መልአክ ሊቀ መላእክት ቅዱስ ሚካኤል ራሱን በራሱ እንግዲህ ይህን ስራ እየሰራ ነው ያለው። ዛሬ በእኚህ ታላቅ አባት ሚዲያ ላይ እማማ ሚዲያ ላይ ቀርበናል። ሁላችንም አደራ የምንለው እጃችሁን ዘርጉልን፣ ይሄ ቤተ ክርስቲያን ተሰርቶ አልቆ ሁላችንም በልጅነት ጸጋ ውስጥ አምነን ምስጋናውን ውዳሴውን የምናቀርብበት በንስሐ ተዘጋጅተን ቅዱስ ስጋውን የምንበላበት ክቡር ደሙን የምንጠጣበት ይሆን ዘንድ እየተማጸንን እናንተንም ባላችሁበት በውስጥም ያላችሁ በሀገር ውስጥ ማለት ነው ከሀገር ውጭም ያላችሁት የሊቀ መላእክት ቅዱስ ሚካኤል ጥበቃው ተራዳይነቱ አጋዥነቱ ሳይለያችሁ ሕዝበ እስራኤል ዘስጋን እየመራ ከምድረ ርስት ከዚያች ወደ ምድረ ርስት ከነአን ያመጣ ቅዱስ ሚካኤል ከግብፅ ከባርነት ዘመን ከ430 የባርነት ዘመን አውጥቶ ወደ ምድረ ርስት ከነአን ያስገባው ደገኛው መልአክ ቅዱስ ሚካኤል ያ ምድር እንዲያበቃችሁ ቤተክርስቲያን ትማጸናለች። እኛ ማማ ሚዲያ ላይ እንግዲህ እንጠብቃለን። በተሰጠው የባንክ አካውንት ቁጥር ላይ እጃችሁን እንድትዘረጉ ነው። አሁን በገንዘቡ ብቻ አይደለም ማቴሪያልም ማቅረብ የምትችሉ ወገኖቻችን በማቴሪያልም መርዳት ትችላላችሁ። ገንዘቡ እንዳለ ሆኖ በአካውንት የሚገባ ነው። የአካውንት ቁጥሩ አለ። በማቴሪያል ደግሞ አቅማቸው የፈቀደውን ደስ የሚለው ክቡር አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል በክቡር አባታችን በመልአከ ሕይወት መምህራችን የመኮንን አሳሳቢነት የዛሬ ወር ጥቅምት 11 ቀን በዕለተ እሁድ ሰንበተ ክርስቲያን ቅድስትን በማሰብ በዚሁ አውደ ምሕረት ላይ ትምህርተ ወንጌል ይሰጣሉ። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር። ቃለ ሕይወት ያሰማልን። ወንድማችን መምህራችን የጀመራችሁትን እግዚአብሔር ለፍጻሜ ያብቃችሁ። አመሰግናለሁ። ውድ ተመልካቾቻችን እንግዲህ የቤተል ደብረ ኢዮር ቅዱስ ሚካኤል ቤተ ክርስቲያን
بزي ملكو بمتاوث ملكو لاي درسوال بكر بجزيرة ودزي تلواتو ونا دس بلونيال زاري سايو ننانجديخ زي اكاوا يومي اللاچو تكمت عصرهاند هود تواتمات عالو الزهون داگنيا چوفا لگالو بوچي اللاچوم دمو بهنس عصر ريكوميتيو يبانك كتر ينگدي بانك عندشي عصرازتين سلسا سدست عمستها سمنتنو بزبة لتفلاتشو مسارت يك دوسميك ال بركاتن دي درساتشو عشاراتشون عصارفو ملك تينو انجري عن نساستو يسجمرن نسجمرو ميسفت سمن لزيك ساعتنا التي عدرسن عملاكاتشن كبرنا مسكانا لسيهون انان تمدقمو زيووات عدرس متتاتشو يبيتا كريستيان سرا يبيتا كريستيان قدائي قدائيكن نسرا اتشن نبلاتشو زيوت ادرس متاچو ين ملك تلما استلالف يتسرى ياللونم لمايت ايتاچوم دغمو من نادرج يميلون لممكاكر زي درس متاچو يادرغاچوتن راسو قدس ميكائيل يباركلن لالن ببركات يباركلن يهننم ميدياون بزي ميديا ميتتقموتن كله دغمو قدس ميكائيل بيالوبت يباركلن بهاجر وستم بهاجر وچم يالوتن بيالوبت يباركاچو اجاچون لبركات دي زرغو قدس ميكائيل يفقد اللاچو ايهن يتجمر من حصا بيتا كريستيان لفصامي اندي ابقالن لزيو حصا بيتا كريستيانم بغنزباچو بوقتاچو بغلبتاچو بصلوتاچو يميردوتن يمياغزوتن كله اغزاير املاك اندي اغزلن ديردالن فقادو يهنلن اونه زبسمايات